አቦሳኤሮ እንዲሁም በስልኮ በኮምፒውተሮ አለያም በቴሌቪዥኖ ሰብስክራይብ ያድርጉ። ሰነበታችሁ የሰሞኑን አዲስ ዝግጅት ዛሬ በቅርቡ በኢቢኤስ ቲቪ እሁድ ምሽት 2 ሰዓት ላይ መተላለፍ የጀመረው የተቀበረው የተሰኘውን ድራማ እንዳሰሳለን። ይህን ድራማ ለመዳሰስ እንዲመቸንም ድራማው በቀረጻ ሂደት ላይ ነውና ቀኑን ሙሉ አብረናቸው ውለን ደራሲዎቹን፣ አዘጋጆቹን፣ ዳይሬክተሮቹን እና ተዋናዮቹን እናነጋግራለን። በዚህ ሂደት ላይ አብራችሁ እንድትሆኑ እንጋብዛለን። መልካም ጊዜ። ሄኖክ ረዳኢ የተቀበረው ድራማ ደራሲና ፕሮዲውሰር እንግዲህ ሰሞኑን አዲስ ዛሬ ወደ እናንተ የቀረጻ ተይንቶቻችሁን ተታረጉበት ቦታ መጥቷል። እንዴት ነው የሚሰሩት? ምንድነው የሚሰሩት የሚለውን ለመዳሰስ ከዛ በፊት ግን የተቀበረው ድራማ ታሪኩ የተወሰነውን አንድ ሁለት ክፍል አይተናል። በምን ዙሪያ ነው የሚሄደው? ወዴት ነው የሚወስደን? ምን ይመስላል የሚለውን አጠቃላይ ነገር ብትነግረን። የተቀበረው ተከታታይ የቴሌቪዥን ድራማ ታሪኩ ከኋላ ነው የሚነሳው። ከኋላ የተነሳበት ምክንያት የምናውቀው በወሬ የሰማነው ልጆችም ብንሆን አንዳንድ ያየናቸው ነገሮች አሉ በዛ ጊዜ ተከወኑና ጊዜውን ራቅ አድርገን ተነስተን አሁን ወደዚህ አካባቢ ደግሞ የተሻለ ነገር ለመስራት አንድ ጥሩ ሐሳብ ሲመጣ ያን ሐሳብ በአግባቡ ለመስራት ካለን ፍላጎት አቋያ ይሄ ሐሳብ እንደመጣ ነው ለመስራት ያሰብነው። ወደዚህ ዘመን ይሁን ምናምን ብለንም ለመቀናነስ አላሰብንም። ከዛ አቋያ እዛ ጋር ጀመርነው። ከ27 አመት በፊት የነበረ የኢትዮጵያን ገጽታ ይዞ ከዛ በኋላ እስከ 2010 እስከ 2011 ሊሄድ ይችላል። አዎ እስከዛ ጊዜ ድረስ ይሄዳል። እንማል በየጊዜው በያሉት ነገሮች ላይ የነበሩት ነገሮች እየታከክን የራሳችን ደሞ እይታ ነገር ተነስተን እዚህ ድረስ ለመምጣት ያሰብነው። በይበልጥ ደሞ ደራሲዎች አሉ፣ ዳይሬክተሮች፣ አክቲንግ ዳይሬክተሮች አሉ። እነሱን ኢንተርቪው ያደርኩ ቆይ። አዎ እሺ። ችግር አለ እንዴ? የለም። ለባይዛችሁ ነው? ጤና ይስጥልኝ። እንዴት ዋላችሁ? እንዴት ነሽ? ሰላም ነሽ? አላችሁ ነው? ዛሬ ወረፋ እየጠበኩ ነው። እስቲ እዚህ ላይ ያለው የፈለቀ ገጸ ባህሪ ምን አይነት ነው? ማን ነው? እንተዋወቀው። እኔ እንግዲህ ያው ደንበኛው ስሜ ፈለቀ ካሳ ነው። በየተቀበረ ውስጥ ግን ጋሼ ነኝ። የአባቴን ስም እስካሁን እነሱም አልነገሩኝ። እኩይ ባህሪ ነው ያለኝ። ወደፊት በታሪኩ እንደምታዩት እንግዲህ የጭካኔም የክፋትም ጥልቀቴ እየጨመረ የሚሄድበት ፊልም ነው። እዚህ ውስጥ እንግዲህ አስገራሚው ነገር ምን መሰለሽ? 1983 ዓመተ ምህረት ላይ ነው በሚሸኝ ስርዓትና እየመጣ ባለ ስርዓት መሀል ላይ የሚጀምር ታሪክ ነው። ጊዜው በጣም ፈታኝ ኃይለኛ ነው። ለመግለጽ የሚያስቸግር ነገር ነው። እዚህ ውስጥ እንግዲህ የሚሄድ ስርዓት አቀንቃኝ ነኝ፣ ተጠቃሚ ነኝ። የሚገርመው ነገር ግን የሚሄደው ስርዓት ይሄን ውክልና ለእኔ እንደሰጠኝና እንዳልሰጠኝ ወደፊት በታሪክ ነው የምንረዳው። ከአንዳንድ ከታሪኮች የማየው የኔን አይነት ሰዎች ታሪኮች አንብቤያለሁ። ክፋቱ ያው ግድ ስለሆነ ሰራዋለሁ። ልጆቹም ምልሽ ማትመርጠው ገጸ ባህሪ ነው? አዎ ጥሩ ባህሪ የለኝም። ምንድን ነው ስላቸው ፊትህ የክፉ ሰው ይመስላል ያሉኝ መሰለኝ። ከታሪክ ውስጥ በጣም ትልቁ ነገር ተመልሰው ሰውን ቢያየው የምወደው ምንድን ነው የወታደሩ ሲን ነው። የወታደሩ ሲን ኢትዮጵያ ሞራሊቲ የሚባለውን ነገር በጣም ነው የገለጸልኝ። በግለሰብ ደረጃ እስቲ ውሰጂው ይሄን ሰውዬ ጠመንጃውን አስረክቦ ምግብ የሚለምን ወንድ በሌለበት ውስጥ ለሴቶች አስረክቦ የሚሄድ ሰብእና ማለት ከጅምላነት ውስጥ ሂውማን ኢንተረስት ውስጥ ስትገቢ ምን ያህል ትልቅነት እንዳለ ነው። ሌላው ደግሞ ኢንተራክሽኑ የጣመኝ ይሄ ነው። የሚመጡት መምጣታቸው ላይቀር፣ የሚሄድ መሄዱ ላይቀር መንገድ ላይ ከመተላለፍ ይልቅ መገናኘቱ ጥሩ ነው። እችን ካርክ ይበቃኛል። ሶስት ወረቀት ፍለጋ ስንከራተት ጭራሹኑ አንዱን ለእርሶ ሰጥቼ አሞራ ይብላኝ። ሰላም ጤና ይስጥልኝ። ጤና ይስጥልኝ። እንዴት ዋልሽ? በጣም ደህና ነኝ። ገጽታ ለመለወጥ ወይም ቆንጆ ለማድረግ
ወይም እንደ ካራክተሩ ወይም ለማሳመር ለማሳመርም ለማበላሸት ይሄው ሜካፕ እየተሰራው ነው ያለው። እኔ ሜካፑ ተሰርቶ በመድረሴ በጣም ደስተኛ ነኝ። አንተ ለማለት ይመቸኛል፣ ምክንያቱም የወጣት ገጽታ ነው። አዎ ነጫጮቹ ስለጠፉ አዎ ትንሽ ይመቻል። ቢኖሩም አርቲስት አንቱ ትንሽ ከብድሻል። አንተ ነው የሚባለው በብዛት ገለታ። እዚህ ላይ ያለው ገጸ ባህሪ ጥርስ ነቃሹ ሌላ ስያሜ የለው ይመስለኛል። ማን ነው? ምን አይነት ነው? እንወቀው። ተቀበረው ላይ ያለው ገጸ ባህሪ የሰውየው አኗኗር ባህሪው ጥርስ እየነቀሰ ነው የሚኖረው እና ጨካኝ ነው። ሲነቅስ ርህራሄ የለውም። አንዷን ልጅ ሲነቅስ እንዳየሁት ዝም በይ እያለ ነው የሚነቅሰው። የጥርስ ነቀሳው ወዳ ነው የምትመጣው፣ ለማማር ነው። ቢያምም እሱ ደግሞ እንጀራው ነው። ሰውየው ግን ሚስጥሮችን ምቅ አድርጎ የመያዝ ባህሪ አለው ሰውየው። ስለዚህ ገና ብዙ ሚስጥር እንጠብቃለን ማለት ነው በተከታታይ ክፍሎች ላይ። አዎ የተቀበረውን ምን ተቀበረ? ምንድን ነው የተቀበረ? መከታተል ነው ከእንግዲህ። አስቀድሞ እንዲህ ነው ማለት አይቻልም። የተቀበረው የቲቪ ድራማ ሳይ ግን በተለይ እናንተን መጠየቅ አለብኝ፣ ልምድ ያለበት ያለው ሰው ሳገኝ ይዞት የመጣው ታሪክ ይዞት የመጣው ሀሳብ ምንድን ነው? በተለይ አዲስ ነገር የምትሉት? እኔ አሁን እዚህ ድራማ ላይ ያየሁት ነገር ቢኖር እስካሁን ድረስ ወደኋላ መለስ ብሎ ያለፈውን ስርዓት ጋር አቆራኝቶ የመጣ ድራማ የለም ሳየው። ይሄ አጀማመሩ ላይ እኔ ረክቻለሁኝ። አቀራረቡ፣ አቀራረጹ ሆነ ሁሉም ነገር። ዋናው ነገር ግን ይህንን የተቀበረውን ማንኛውም ኢትዮጵያዊ ቢከታተለው ደስ ይለኛል። መልካም ስራ፣ አመሰግናለሁ። ይህንን በለም መሰለሽ ለምን እንደምስቅበት ኦዲንስ ቀድመቀን እሱ አንተን ፈርቱ ብዙ ጫና እንዳለብህ ሰምቻለሁ። እስቲ የተቀበረው ድራማ ላይ ከፍተኛ ጫና የሚሆነው ነገር በተለይ ፕሮዳክሽኑን ይሄ የቀረጻ ስራውን ለመስራት ከባድ የሚሆነው ነገር ምንድን ነው? ድራማው በአጠቃላይ ከባድ ነው። ለምን? ከዚህ በፊት ስቶሪ ስላነሳን ሁሉም ነገር ከዚህ በፊት ያለ ነገር መሆን አለበት። ኮስቹሙ፣ አልባሳቱ፣ የምንጠቀመው ማቴሪያል፣ የተዋናይ ገጽታ፣ ካስት የምናደርጋቸው የተዋናይ ገጽታ፣ የሚለብሱት፣ የሚይዙት፣ ቤቱ፣ ሎኬሽኑ፣ እያንዳንዱ ነገር መመለስ አለበት። ስለዚህ አሁን ለመመለስ አሁን ያሉ ነገሮች አናገኝም። ቦታ መርጠን ነው ማለት ባለ ነገር ላይ ለመስራት አንችልም። አይተሽ ከሆነ ጊዜው ተቀይሯል። ቤቶቹ ዘመናዊ ናቸው። የምንለብሰው ልብስ ተቀይሯል። ፋሽኑ ተቀይሯል። ሁሉም ነገር ተቀይሯል። ስለዚህ ከ27 ዓመት ወደዛ ሄደን ስለምንሰራ ድራማው ከባድ ነው። በአጠቃላይ ለፕሮዳክሽን ማናጀርነት ያስቸግራል። ግን ስቶሪ ቆንጆ ስለሆነ ያሉትን ነገሮች ከየትም ብለሽ ታመጫለሽ። ከየትም ብሎ መጥቶ እየተሰራ ነው። በዚህም ደስተኛ ነኝ። እሺ፣ እኔ ጥያቄን ጨርሻለሁ። አንተ ስለ ድራማው ለተመልካቾች ማስተላለፍ የምትፈልገው ነገር ካለ እድል ስጥ። በመጀመሪያ እዚህ ድራማ ውስጥ እስካሁን 11 ኤፒሶድ ውስጥ ከ270 በላይ ተዋናዮች ተሳትፈዋል። ስለዚህ አቅም ያላቸውን ሰዎች እንፈልጋለን ማለት ነው። በ11 ክፍል ውስጥ ይህን ያህል ካሳተፍን ቀጣይ 52 ድረስ እስክንደርስ ብዙ ሰዎች ከኛ ጋር አብረው መስራት ይችላሉ። በዚህ አጋጣሚ እንደ ፕሮዳክሽን ማናጀርም አክቲንግም ዳይሬክተር ነኝ ስለሆንኩኝ አክቲንጎቹን ሰዎች አጣለሁ። አንዳንድ ጊዜ በወቅቱ ያሉ የሚመስሉ ካራክተሮችን ካስት ለማድረግ ተቸግረን ነበረ። ይህንን እድል ለህዝቡ ትሰጣላችሁ። የህዝብ ታሪክም ስለሆነ በጋራ መስራት ይቻላል። እስካሁን በምንሰራቸው ጊዜያቶች እዚህ ያደረሳችሁን እኛ ብቻ ባለን አቅም አይደለም፣ ብዙ ሰው ተባብሮ ነው። ብዙ ተቋማት ድጋፍ አድርገውልን ነው። ይህንን ድጋፋችሁን ቀጥሉ ነው የምለው። በጣም ነው የማመሰግነው። ሶስቱን የኢቢኤስ ቴሌቪዥን ቻናሎችን በሮኩ ቲቪ ይመልከቱ። እንዲሁም በስልኮ በኮምፒውተሮ አሊያም በቴሌቪዥኖ ሰብስክራይብ ያድርጉ። በኢቢኤስ ቲቪ እሁድ ምሽት 2 ሰዓት ላይ እየተላለፈ የሚገኘው የተቀበረው የተሰኘው ድራማ የተለያዩ ትዕይንቶችን የሚያስተናግድ ነው። ትዕይንቶቹ ከሚቀረጹበት ስፍራዎች መካከል አንደኛ አሁን እኔ ያለሁበት ስፍራ ነው። አዲስ አበባ መውጫ ላይ የሚገኝ የካጣፉ የሚባል ስፍራ ላይ የሚቀረጹ ብዙ ትዕይንቶች አሉት። አሁን ቀረጻው የሚደረግበት ስፍራ ላይ ነው የምገኘው። እንግዲህ ቀረጻው ምን እንደሚመስል ስፍራው ላይ የተወሰኑ ነገሮች እናያለን። በዚያውም ደግሞ ተዋናዮችን እናነጋግራለን። አብራችሁን ሁኑ። በጣም ይሄ ማለት ስሜቱ ንዴት ላይ ነው ይችላል። መብከንከን ይሁን። ወይኔ
ትግስት ባዩ የተቀበረው የተሰኘው ድራማ ላይ እናኒ የተባለችው አንገጸ ባህሪ ነው የምትጫወተው። እናኒ ምን አይነት ናት? ድራማው ከጀመረ ትንሽ ቀኑ ስለሆነ በደንብ አናውቃትም እና እስቲ ግለጭልን። ጠንካራ ሴት ነች። ቁጡም ናት። ቁጣዋ ከኋላ የመጣውን ታሪክ ይዛ ስለመጣች ነው። ያን ያህል ክፉም የምትያት በጣም ኃይለኛም ሴት አይደለችም፣ ግን ከደረሰባት ሐዘን የመጣ ነው። በዛ ምክንያት በጣም ቁጣ ሆነች፣ ኃይለኛ ሆነች። ውስጧ ብስጭት አለ። አዎ፣ ሐዘንም ብስጭትም ተደራርቦባታል። በዛ ምክንያት ኃይለኛ ሆናለች። የተቀበረው ድራማ ይዘቱ፣ ታሪኩ እንዴት ነው ትያለሽ? የተቀበረው ታሪክ ቀመስ ነው። ታሪክ ቀመስ ድራማ ነው። ብዙ ነገሮችን ታገኝበታለሽ፣ ብዙ እውነቶችን ታገኝበታለሽ፣ ብዙ የሚያሳዝኑ ነገሮችን። በዛ ጊዜ ነበር እንዴ እስክትይ ድረስ እንደውም እኔ አንድ ፓርት ላይ ኖ ይሄን አልሰራም እስከምል ድረስ ተከራክሬያቸዋለሁ። ግን አሳማኝ የሆኑ ነጥቦች አሳማኝ የሆኑ ብዙ ጸሐፊዎች እዛ ላይ እንደጻፉ እና ትክክልም እንደነበር ሲያስረዱኝ ሰርቸዋለሁ። ግን በአጠቃላይ የተቀበረው ድራማ ብዙ ነገሮችን የሚዳስስ ነው። እንደገናም ደግሞ በጣም ትልልቅ የምታያቸው አርቲስቶችም ተሳትፈውበታል። ታሪኩም ጥሩና ሳቢም ነው፣ አስተማሪም ነው። በተለይ ይሄ ትውልድ ያን የማያውቃቸውን ብዙ ነገሮች ይማርበታል ያስባለሁ። አክስቴ ደግሞ እንደው ለመሆኑ የእህቱንና የቴዎድሮስን ነገር እያወቅሽ እንዴት እንዲት አደርጊያለሽ? በይ ራሄል አለሙም እዚህ የተቀበረው ድራማ ላይ አንድ ገጸ ባህሪ ያላት ስንዱ ትሰኛለች። ስንዱ ሁለተኛው ክፍል ላይ ነው ያየዋት። ከዚህ በኋላ ያሉት ላይም በስፋት እንዳለች ሰምቻለሁ። ስንዱ ምን አይነት ናት? ወጣት አፍቃሪ ስትሆን በጣም ጀግናና ለፍቅር ስትል ብዙ ውጣ ውረዶችን የምታይ እንዲሁም ኃላፊነቷን የምትወጣ እስቲ እንደ ስንዱ አይነት ገጸ ባህሪ ከዚህ ቀደም ገራገሩ የሚል ቲያትር ላይ አግኝተሽ ነበር ስትጫወች። ተመሳሳይ ናቸው? ተመሳሳይ አይደሉም። ያኛው የመድረክ ተውኔት ነው፣ እዛኛው ላይ በጣም ወርገጠሬ ናት እና ደግሞ ጊዜ ወደዚህ የመጣ ነው። ይሄኛው ደግሞ በጣም ራቅ ያለ ጊዜ ነው፣ ወደ 83 አካባቢ ነው እና ይለያያሉ። ይሄን ዘዬ በምታወጭበት ሰዓት ያኔም አይቼሻለሁ ቲያትሩ ላይ፣ አሁንም እዚህ የተቀበረው ድራማ ላይ ሳይ ጥሩ ነው። በደንብ ከገጠር ከኖረ ሰው የሚወጣ ድምጸት ያለው ነው እና እንዴት ነው ገጠር ኖረሻል? ኬት ነው የመጣው ያኛው ዘዬ ያነጋገሩ? ወይስ እዚህ ያሉት ዳይሬክተሮች በጣም ጎበዝ ናቸው አስለምደውሽ ነው? ኖሬ አላውቅም። የሄድኩትም ለመጀመሪያ ጊዜ የቲያትሬን አክሰንት ለመለማመድ ነበረ። አዎ፣ ለዚህ ለቲያትሩ ብለሽ? አዎ፣ ለቲያትሩ ነበር እና የተቀበረው ላይ የተመረጥኩትም ቲያትሩ ላይ በማየት ነው አክሰንት። የት ነበረ? የት አካባቢ ሄድሽ ነው ተለማመድሽ? ደብረ ማርቆስ ነበረ። ለ15 ቀናቶች ከቲያትር ተማሪዎች ጋር ሆኜ አክሰንታቸውን በመለማመድ ላመጦች እያለ እሱ ደግሞ ምን አድርጎ ነው የሚልል? ምን አባት ያውቄ መቼለታ ጎጆ የደረሳለ እንደ ሰተት ብሎ መጥቶ ታንዲቷ እህቲያናት ላይ ውረድ ብሎ አዞኝ ሄደው ደግሞ ምን የለተሸከምኩ እሱ ምን አገባው። ደረጀ ኃይሉ ከደራሲዎቹ መካከል አንዱ ነህ። ለሶስት ሆናችሁ ነው መሰለኝ የምትጽፉት። የዚህ የተቀበረው ድራማ ድርሰት መነሻ ሀሳብ ከምንድን ነው የሚመነጨው? ከየት ነው መነሻውን የሚያመጣችሁት? ያው መነሻው ያው ማህበረሰብ ውስጥ ያለ ነገር ያለፈ ነገርን ነው ይዘን የተነሳ ነው። መነሻ ሀሳቡም እኛ ነን፣ በጋራ ነው የምንሰራው ሁሉንም ነገር። ታሪኩን ስንሰራው ለየት ያለ ነገር ይዘን ለመምጣት ማለት ነው። እስካሁን ከነበሩት ተከታታይ ድራማዎች ጥሩ ጥሩ ድራማዎች አሉ። በእርግጥ ግን ደግሞ የተሻለ ይዘን ለመምጣት ነው የሞከርነው። የተለያዩ መጽሐፍቶችን አገላብጠን በጊዜው ያለፉ ሰዎችን ጠይቀን ያለፈ ታሪክ የሚዳስስ ጥሩ ስራ ይዘን መጥተናል እንጂ በእውነተኛ ታሪክ ላይ የተመሰረተ አይደለም። ታሪክ ላይ የተመሰረተ አይደለም፣ ግን የባለፈውም ጄኔሬሽን አሁንም ደግሞ እና እየኖርንበት ያለ ታሪክ ያለፈ ሆኖ እውነተኛ ታሪክ ሳይሆን ኑሯችንን የሚያሳይ ነው። ስለዚህ መቼና የት ያው በሀገራችን የነበረ በአንድ ወቅት የነበረን ጊዜ ይዞ ይነሳል። ከዛ ደግሞ በዛ ጊዜ ደግሞ የነበረውን የሀገሪቱን ሁኔታ ይይዛል። ከዛ ውጭ ግን በዋናነት የሚሄደው ታሪክ እናንተ የፈጠራችሁት ነው የሚሆነው ማለት ነው። ገጸ ባህሪያቶቹም እናንተ የፈጠራችኋቸው ናቸው? አዎ፣ ገጸ ባህሪያቶቹም እኛ የፈጠርናቸው ናቸው፣ ግን በሰዓቱ የሆኑት ነገሮች ናቸው። እነዛን ገጸ ባህሪያቶች እንድንገነባ የተከስተው የነበሩ ነገሮች ናቸው መነሻ የሆኑ ማለት ነው። እነዛ ላይ ተንተርሰን ነው ካራክተሮቹን የሚሳል ናቸው። እየታየ እንዳለውም አሁን የነበረ ነገር ላይ ነው የተነሳ ነው። እስቲ በደንብ አላየንም፣ ገና ሁለት ክፍል ነው እስካሁን ድረስ የሄደው። በዚህ ሁለት ክፍል ደግሞ መነሻው ደስ የሚል ነገር እንዳለው አይቻለሁ የተወሰነ፣ ግን አናቃቸውም ዋና ዋና ገጸ ባህሪዎቹ እነማን እንደሆኑ። ታሪኩ በምን ላይ ያው በወርቅ ማግኘት ላይ እንዳለ በመጠኑ እናቃለንና ትንሽ ወርቅ አለ እስቲ ንገረን። እንግዲህ ባለፈው መንግስት አንድ ጄኔራል ነበረ፣ ያው ድራማውን እንዳየሽው
ጀነራል ነበር እሱ የሆነ ነገር ይቀብራል ምንነቱ አይታወቅም ወርቅ አይደለም ወርቅ መስሎኝ ነበር የተቀበረው ነገር ምን እንደሆነ የማይታወቅ አይታወቅም ማለት ነው የተቀበረው ነገር መጨረሻውን ማየት ይኖርብቻል እስከ ሁሉም ሰው ተመረጠችንም አሁን ጊዜውን ማሁን መናገር አይቻለም ስራው እየሄደ እየሄደ ስለሆነ የሚታወቀውና አንድ ጠቃሚ ነገር ነው ብቻ የሚቀብረው ጠቃሚ ነገር ነው እሱ ሲወጣ ነው የምናውቀው ለወንድሞቹ ይልካላቸዋል አራት ወረቀት ካርታ ያለበት ሌሎች ሌሎች ነገሮችም አሉ እዛ ላይ ጊዜው ሲደርስ የሚገለጹ ድራማውን ጥሩ የሚያረጋው በዚህ ታሪክ ላይ ሶስቱ እንኳን ሶስቱ ወንድማማቾች መጥተው አንደኛው መምጣት ባይችል ያ ነገር ምየት እንደሆነ ምን እንደሆነ ማወቅ አይቻለም በጣም ጥሩ ጥሩ ምንላቸውን የታወቁ ትልልቅ ሰዎች የሚሳተፉበት ድራማ ነው በጣም በርከት ያሉ በኮረስ ደረጃም በጣም ብዙ ተዋናዮችን አሳተፈ ከ270 በላይ ተዋናዮች ከዛ በላይ ተዋናዮች እና ደግሞ አሁን በስራ ሂደት ላይ ገብተን ደግሞ ባላነበት ሰዓት ሌሎች ተጨማሪ ተዋናዮችም እንደሚያስፈልጉን ነው ስራው እየተቆመን ያለው ይሄን የቲቪ ተከታታይ ድራማ ሲሰሩ ብዙ የሚከብዳችሁ ነገር እንዳለ እገምታለሁ ግን በተለይ አስቸጋሪ የምትሉት ነገር ምንድነው ያጋጠማችሁ ያለ ነገር አሁን ያዝነው ነገር ከባድ እንደሆነ ሆኖ መጣን ብዙ ማለት በእኛ አቅም የሚሰራ አይደለም አሁን ብዙ ተቋማት ትብብር ሊያደርጉልን ይገባል ግለሰቦችም እንደዛ ትብብር ሊያደርጉልን ይገባል ለምሳሌ ከኮስቹም ጀምሮ አሁን ያ አልባሳት አው ከአልባሳት ጀምሮ አሁን እስካሁን ባለው እንዴት ነው አልባሳት ራሳችሁ እያሳፋችሁ ነው የምትሄዱት ያላችሁ ትኬት እያመጣችሁ ነው እየሰበሰብን ከቤት ከየቤቱም የምንሰበስባቸው አሉ እኔም ከቤት የማመጣቸው ሌሎችም ማህበረሰቦች እጄ ነበሩ እነሱን በውሰት እያመጣን በተነቃቂ ይዘናቸው እንመልሳለን ስንፈልግ እንወስዳለን አገበያ ላይ በጣም ለማግኘት ከባድ ግን የተወሰኑ የገዛናቸውም አሉ ያሰፋናቸውም አሉ በዛን ዘመን የነበሩ ወታደሮች የሚለብሱት ታጋዮች የሚለብሱት ልብስ መሳሪያ ልብስ ልታሰፉ ትችላላችሁ አሁን ታንክ ግን ልትሰሩ አትችሉም ታንክ ልንሰራ አንችልም እነጥሽን ነው እንዴት ታንክ እንሰራለን ግን በጣም እየተባበረን ያለ ድርጅት ፖሊስ ኮሚሽን ነው በዚህ አጋጣሚ በጣም ማመስገን ፈልጋለሁ በእኔም በሙሉ በክሩስም ማመስገን ፈልጋለሁ ግን በመከላከያ አሁን መከላከያ ደግሞ የተወሰኑ እርዳታዎችን ሊያደርግልን ሊረዳን ስላልቻለ ብቻ ከሰራው ላይ ያስቀረናቸው ነገሮች አሉ ተስፋ አደርጋለሁ ግን ካሁን በኋላ እንደሚተባበሩ አጠቃላይ ስለ ተከታታይ ቲቪ ድራማ እንደ አዲስ ኢንዱስትሪም በጣም እየሰፋ ነው ሀገራችን ውስጥ የምትለው ነገር ካለ አንድ ድል ሰጥሃለሁ ምን መሰለህ ለሌሎችም እንደ ምክር መስጠት የምፈልገው ነገር በህብረት መስራት በጣም ወሳኝ ነው ይሄ ስራ ለመቃናት እዚህ እንዲደርስ ለተባበሩን ሁሉ ልባዊ ምስጋናዬን አቀርባለሁ በጣም ምርጥ ስራ ነው ይዘን የመጣነው ህዝቡ እንዳይለን ደግሞ ይሄንን ስራ በዚህ አጋጣሚ ጋብዛለሁ ሶስቱን የኢቢኤስ ቴሌቪዥን ቻናሎችን በሮኩ ቲቪ ይመልከቱ። እንዲሁም በስልኮ በኮምፒውተሮ አሊያም በቴሌቪዥኖ ሰብስክራይብ ያድርጉ። የምን ይባር ዘፍሬ ነው? አምሲ እነሱ ሲምቦል ነው መጥሪያ ነው እሱ። ቢኒያም ደራሲ ዳይሬክተርና ኤዲቲንግም ሰራለ እዚህ ካሜራና ኤዲቲንግ ካሜራና ኤዲቲንግ ድርሰትስ ድርሰት ሰራለ ድርሰትም ላይ ያለበት ድራማው በኋላ ሽልማት ቢያገኝ ይሄን በሙሉ ልትወስድ አርግ ነው አይ ጥሩ ነው ያድርግልህ ይሄ ድራማ ምን አይነት ዘውግ አለው ነው የምንለው አሁን ስቶሪ ነው ወይም ታሪካዊ ነው ብለን ልንለው እንችላለን እንደ ጀነር በ27 አመት ጊዜ ውስጥ ኢትዮጵያ ያላትን ገጽታ ይዳሰሳል በተለይ በምስል ይደስ አሁን ዳይሬክቲንግን ተሰራ እንደሌላው ፊልም ወይም ደግሞ እንደሌላው አይነት የጥበብ ስራዎች የራስህን ምን አብቻ መታስቀባበት አይሆንም በ27 ዘመን ውስጥ ያለን ሰዎች አለን ስለዚህ ሁላችንም እንዳኛለን እንደ ዳይሬክተር በተለይ እና ምን አይነት የተለየ ቴክኒክ ነው የምትጠቀመው አሁን ሁሉም ሰው የሚግባባበት ሁሉንም ሰው ሊስብ የሚችልና ሊያግባባ የሚችል የተለየ የምትጠቀመው ቴክኒክ አለ እንደ ዳይሬክተር አሁን እንደ ዳይሬክቲንግ ብዙ ነገሮች የሚወከሉት ለምሳሌ ድንገት ገጥሞሽ ከሆነ ደርግን የሚመስል ሰው ተሸጠቅ ዝም ብለሽ ታይ እኔ አላቀ እና በካራክተር ደረጃ ደርግን የሚመስል ሰው አለ ካራክተሮች አሁን እኛ የተጠቀምናቸው ካራክተሮች ስታያቸው ራሱ ደርግ የሚሉ ካራክተሮች ናቸው በፊዚካል ደረጃ በነበራቸው ደረጃ በመልክ ደረጃ እንደዚህ አይነት ነገሮች አንድ ቴክኒክ በካራክተር ነው ሌላ ቴክኒኮች ደግሞ በፕሮፕ አልባሳት ቁሳቁስ በሚባሉ ነገሮች ቴክኒክ እንጠቀማለን በቤቶች ሎኬሽን ለምሳሌ የዛን ዘመን የሚገልጹ ብዙ ነገሮች በመኪና ሊሆን ይችላል ቦልሳውን ብቲ ቦልስ በቃ ማንኛውም ሰው የድሮ ዘመን እንደሆነ የሚያምንበት ነው በደንብ ለመጠቀም ነው ቴክኒካል ነገሮች በዘነስ መንገድ ነው ማሳየት የምትችሉት እንዴት ነው ያንን የምታደርጉት አሁን ያንን ለማድረግ ምን አይነት ጥናት ነው የምትጠቀሙት ለምሳሌ
1983 ላይ ይሄ አይነት መኪና ነው የነበረው ስትሉ ከዛ ማመሳከሪያ በጊዜው የነበሩ ሰዎች ነው የምትጠቀሙት እንዴት አርጋችሁ ነው ወደ ፊልማችሁ ከማስገባታችሁ በፊት ያን ነገር የምትመርጡበት መስፈርት ለምሳሌ እንጠይቃለን አንድ ሰው ብቻ አይደለም ከዚህ በፊት ምን ገጥሞናል መስልሽ አንድ ሰው መብራት የመጣው 83 ላይ ግንቦት 20 መብራት የመጣው 12 ሰዓት ነው ያለን ሰውዬ ነበር ሌላ ሰው ስንጠይቅ አይ 2 ሰዓት ነው የመጣው ያላል እነሱን ማስተረቀልብሽ ስለዚህ ያቺን ነገር 2 3 4 ሰው ተጠይቆ ኤግዛክት የሆነውን ወይም አብላጫ ያሉትን አይ ይሄ ነበር የሚለውን አንድ ነገር ይዘን እንመጣለን ብዙ ነገሮች ከመጠየቅ ነው መጻፍቶች ላይ ብዙ የሰፈሩ ነገሮች አሉ መጻፍት ደግሞ በሪሰርች ስለሚሰሩ ወነታቸው ሰፋ ያለ ነው ለምሳሌ ድራማው ላይ ካየሽ መሳሪያውን በመግብ የሚቀይር ወታደር አለ የማንንም ስብና ለመንከት አይደለም ሪል ታሪክ ነው በመጻፍም የተጻፈ ያ ታሪክ ያንንም ዘመን ለመግለጽ ነው ያን ነገር ተስቡኝ ሌላው ከለሩ ሌላ ጊዜ ከቴሌቪዥን ላይ ከምናየው ድራማም የተለየ በተለይ አንድ ወጥ ከለር ይዞ የሚሄደውልና ምንድነው የሚነግረን ያ ነገር ምንድነው እየገለጸልን ያለው በጣም አሪፍ ነገር ነው የተነሳው ብዙ ባለሙያዎች በዚህ ጥያቄ ስለሚያነሱ ለምሳሌ ሆሊውድ ውስጥ የድሮ ታሪክ ሲሰራ የ13ኛው ክፍለ ዘመን ስራ ሲሰራ በሚያምር ከለር ይሰሩታል ግን ፊልም ታሪክ 13ኛው ክፍለ ዘመን ለምሳሌ በምንም ነገር ነው የሚያሳምኑሽ እነሱ እኛ ጋር ስትመጪ እንዲያግዘን ነው ወይ ተመልሰን ምልሰት ላይ እንዳለን እንዲያሳይን የፈለጋችሁት የዛን ዘመን ላይ የነበረ ሰው የሚያየው ከለር ነው በቃ 71 72 ነው ከለር መምጣት የጀመረው ከዛ በኋላ ያለውን ዘመን እንደዚህ ሻርፕ የሆነ ከለር አልነበረም የሚታየው ስለዚህ ያንን ዘመን በእንደዛ አይነት ከለር ነው ምናቀ ማሳየት የምትፈልገው ምን ይችላልም በዛ ነው ነገሩ ጥሩ ነው እኔም እንደዛ አይነት ስሜት እንዲኖረኝ አድርጎታል ሌላው የፕሮዳክሽን ጊዜ ርዝመት ላይ በተለይ የኛ ሀገር የቴሌቪዥን ተከታታይ ድራማ እንዳያድግ ምክንያት የሚሆኑት ዳይሬክተሮችና ያው የፕሮዳክሽን አባላት ናቸው የሚል ቅሬታ ይነሳል እናንተ ያው የመጀመሪያችሁ መስለኛል አላቀም የቴሌቪዥን ድራማ ከዚህ በፊት አይቼው አላቀም ስማችሁን የቴሌቪዥን ድራማ ላይ እና ዳይሬክተር ደግሞ ለዚህ ከፍተኛ ድርሻ አለው አሁን አንተ ያዛችሁ ታሪክ ትልቅ ነው 27 አመት የሚዳስስ እንግዲህ ይመስለኛል አይደለ ታሪኩ ያንን ወደ ፕሮዳክሽን ቀይሮ ለተመልካች ሳይቋረጥበት በደንብ ታሪኩን ያወቀው ከዛም ደግሞ ረጅም የረፍት ጊዜ ሳትወስዱ እንዲደርስ በፕሮዳክሽን በኩል በዳይሬክቲንግ በኩል በምን አይነት መልኩ ነው የተዘጋጃችሁት በጣም ከፍተኛ ዝግጅት ነው ያደረግን አንደኛ ከዚህ በፊት ፊልም እንሰራ ስለነበረ እንደ ፊልም አይደለም ድራማ እንደርሽ በየሳምንቱ መቅረብ አለበት በየሳምንቱ ስታቀርቢ ደግሞ መዘለልም የለበትም ያ ስለሆነ አሁን ያቀደነው ነገር ምንድነው ተሰባስበናል አንድ ቦታ ሙሉ ጊዜያችንን እዚህ ድራማ ላይ አርገናል ታሪክ ስቶሪ ሲጻፍ አንድ ስቶሪ ይጻፋል ታሪኩ አልቋል ተጽፎ አይደል ተጽፎ አልቋል ይበተናል አሁን ሙሉ ታሪኩን እናቀዋለን ተጠርዞ ያለ አንድ ታሪክ አለን ሙሉ ስለዚህ ተቀበረው ምን እንደሆነ ልነግረኝ ትችላለህ እሱ ታይ ወሻት ያለ እሱ ስላለ ሙሉውን ነገር እየበተንን ሰራን ሌላ ነገር ደግሞ ልምድ አለው ክሩ ሁሉ ልምድ አለው ቢያንስ በአንድ ቀን ከ30 ትይንት በላይ ሰርተን እናደርበት ቀናል 52ኛው ክፍል ላይ ስንደርስ ነው የምናርፈው እንጂ ሌላም ስራ ያለው የለም አሁን ሁላችንም እዚህ ላይ ያለ እዚህ ላይ ያለችሁት ስለዚህ አይቋረጥባቸው ነው ይያልከ ያለው ለተመልካች ምክንያቱም ይሄን ነገር ተበቃ አርጋ መናገር አለበት ገና የድራማን ልጀምሩ ማስተዋቂያችሁን ዩቲዩብ ላይ ለቃችሁታልና እዛ ላይ ያለውን አስተያየት ሳይ ብዙ ጊዜ የጥበብ ሰዎች ፕሮዳክሽን ላይ የሚሳተፉ ተዋንያኑን ጭምር ተመልካቹን አያከብሩ የሚል አይነት ስሜት ነው እንግዲህ ያየሁት አስተያየት ምክንያቱም ታቋርጡንብናላችሁ ለምን ጀምሯልን እንደዚህ አይነት አስተያየት አለ ያ ደግሞ ለእናንተ ብቻ ሳይሆን ከዚህ በኋላ ወደ ተከታታይ የቴሌቪዥን ድራማ ለሚመጣ ባለሙያውም ለኢንደስትሪውም ጥሩ አይደለምና ከዛ አንጻር ተመልካቹ በጉጉት የሚጠብቀው ነገር መስጠት የሚፈልገው ነገር ማድረስ ለዛም ከፍተኛ ዝግጅት ማድረግ ያስፈልጋል ብዬ ነው በተረፈ ቀረጻ ላይ የሚያጋጥሙዋችሁ ነገሮች ማንሳት አለብን በተለይ ይሄንን ብትረዱልን የምትለው ነገር ካለ እድል ስጥ ምንሰራው ያገር ታሪክ ነው ስንሰራ ግለሰቦች ነው የሚተባበሩ መጀመሪያ አካባቢ ስንጠቀምበት የነበረው አሁን ዋዝ መኪና መከለከ የተጠቀምበት የነበረው ነገሮች ምናም ለማግኘት ብዙ ለፍተናል ስራውን እስከማቆም ድረስ ለምን ታሪክ ለምን እናበላሻለን ግዴታ ሪል ከሆነ ሪሉ ነገር መሆን አለበት ይሄን ነገር በተደጋጋሚ ጠይቀናል ምክንያት ሊኖር ይችላል መከለከ የራሱ ግን እንደዚህ አይነት ስራዎች ሲመጡ መደገፍ አለባቸው ልክ እንደ ፖሊስ ኮሚሽን እንደደገፈን የኛም ታሪክ ነው ብሎ የሚደገፈን አካል ቢኖር ደስ ይለኛል ስለዚህ አሁን ይሄን መታነሳ ያለው የታሪክ አካል ስለሆነ
በታሪክ ውስጥ ደግሞ በግዥ ወይም ደግሞ በመስራት የማይገኙ ነገሮች አሉ። ገንዘብ እናንተ የፈለገ ፋይናንስ ብታረጉም የማታገኙ ነገሮችን በማቅረብ ነው እንጂ የቲቪ ድራማ ወይም ደግሞ የአገራችን የጥበብ ኢንዱስትሪ ራሱን ስለማይችል ሁሉን ነገር ሰው ይተባበረን ወይም ደግሞ በልመና ይስጠን የሚል ነገር አይደለም የምታነሳው። በተረፈ ግን እንደዚህ ማለት አሁን እያደገ ያለውን አዲስ የመጣውን ኢንዱስትሪም ማቀጨጭ ይሆናል። አሁን ብዙ ሌሎች ድራማዎች ላይ እንደዚህ አይነት ቅሬታ እየሰማው ስለሆነ ነው። ምክንያቱም 6 ወር 1 አመት የሄደ ድራማም ይዘው ድራማ ስለማያዋጣ ለጽድቅ ነው መንሰራው የሚሉ አይነት አለ። ያ ደግሞ እናንተም አዲሶች ናችሁ የመጣችሁ ናችሁ እንኳን እንደዚህ አዲስ ታሪክ ማውጣት ይቀርና ይሄ ኢንዱስትሪ ያስፈልግም እንውጣ ብሎ ይቀራል። ያ ማለት ደግሞ የሀገራችን የቴሌቪዥን ድራማ ኢንዱስትሪ ይቀራና የሌላ ዓለም ብቻ ምን አይነት ነው አለ ማለት ነው። ስለዚህ አንድ አይመጣ ለምን ያንን ነገር የሚመጣው እኮ ነጋዴ ስትሆኝ ነው። ጥበብ ላይ ያወጣብባል ነገር ስትሰሪ ትርፍሽ ምናልባት የሰው የኦዲየንስ ፊድባክ ሊሆን ይችላል። እንደ ክፍያ ኪስ ትሞላላችሁ ወይ ከሆነ ላይሆን ይችላል። እንደዚህ ግን ያሁን አወጣም ድራማ ቢቀርብን ይሻላል ወደሚለው ስቴፕ ገና አልመጣም። ገናም አልጀመራችሁም ያው። ስለዚህ ምን ያው ፋይናሊ አመት ላይ ወይም አወጥቶ ነበር እንደሚለውን እናቀው በአመታችን ቢኛ ምን ይጨርሻለሁ ማለት የምትፈልገው ሌላም ነገር ካለ ግን ስራችንን ስንሰራ ከጎናችን ለደንብሩ ለሁሉም ሰዎች ስም ብንጠቅስ ብዙ ነው። ለሁሉም ሰዎች ትልቅ ምስጋና ነው እናቀርብላችሁም አብሮን ስለነበሩ እናመሰግናለን። ግን አሁን ሰላማዊ ነች ተረጋግታለች እና እኔ ከሷ ጋር እኮ የተረጋጋች ትልይ ከሪሾ ጋር ትወዳታለች። እስካሁን በነበረን ቆይታ ቀን ሙሉ ውለን የተወሰኑትን ትዕይንቶች ሲቀርጹ አይተናል። ስለ ድርሰቱም የተወሰነ ነገር አይተናል። ግን አየር ላይ እንዴት እየወጣችሁ እንዳለ አሁን ደግሞ ከኤቢኤስ ጋር አዲስ አሰራር እንደጀመራችሁ የተወሰነ ጠቁመው ነበር። እሱ ላይ ትንሽ ነገር አስረዳኝና ዝግጅት ይላጠቃል። ከኤቢኤስ ጋር አዲስ የጀመርነው ነገር ሽያጭ ነው። ድራማ መግዛት ድራማን እነሱ ይገዛሉ እኛ እናመርታለን ወስደን ለነሱ መሸጥ ነው። ከዛ በኋላ ሙሉም በባለቤትነት ለኤቢኤስ ይሆናል። ያ ተስማምቶናል ለኛ ማለት ምን ይችላል ምንድነው ለድራማ ሰሪዎች አዲስ እድል ነው። አዎ በተለይ ደግሞ አሁን እነሱ ሊጠቀሙት ያሰቡት ነገር ይሄንን የድራማም እንትን ከፍ ያድርጓል በያስባለሁ በራሴ። ለምን ከፍ ያድርጓል መሰለሽ? ወረቀት ላይ ያለ በጣም ጥሩ ጥሩ ታሪኮች ነገር ግን ሰው ገንዘብ አውጥቶ ሊሰራቸው ያልቻሉ ነገሮች አሉ። እነዛን ነገሮች ወረቀት ላይ ያረፈን ነገር አይተው ካመኑበት ገንዘብ መደበው በራሳቸው ፕሮዳክሽን እስከ ማሰራት ደረጃ ድረስ የሚደርስ አዲስ የተዘረጋ እቅድ ነው። እኛ ደግሞ ኦሬዲ የቀረጽናቸው ነበሩ የሰራናቸው ነበሩ። እነዛን ወስደን ጥሩ ነው በመንለው ዋጋ ለነሱ እንሸጥላቸዋለን። ቀጣይም የተሻለ ነገር ለመስራት አሁንም አቅሙ መነሳሳቱ ይኖርናል። ማይ ፈጠረልን ድል በጣም ትልቅ ነው። በዚያ አጋጣሚ ላመሰግን ወዳለሁ የዚህ ድል የመጀመሪያው ተጠቃሚዎች ስለሆነ የተቀበረው የመጀመሪያው ድራማ ነው። ከዚህ በኋላ ደግሞ ይቀጥላል። ያው ሌሎችም እየመጡ የሚሳተፉበትና በቴሌቪዥን ኢንዱስትሪ ላይ ያሉ ተከታታይ ድራሞች የሚያድጉበት መድረክ ይሆናል ማለት ነው። ሰፊ ይሆናል ማለት ነው። አሁን ከዚህ በኋላ ምንድነው መሰለሽ የተገደበ ነገር አይሆንም። እዚያ አጋጣሚ ሙሉ ስታፉን ማኔጅመንቱን ማመስገን ፈልጋለሁ። የዚህ አዲስ ድል ተጠቃሚዎች ስለሆነም ደግሞ በዚህ አዲስ ድል ተጠቅመን ምን አይነት ስራ እንደምንሰራ ምን አይነት ነገሮች እንደምናሳይ ያው አብረን ምን ያወና እና ደስተኞች ነን። በዚህ በጣም ነው እናመሰግናለሁ። እሺ አመሰግናለሁ። እኔም እስካሁን ድረስ ባየሁት 2 ክፍል ድራማው እንዳይ ያጓጉቶኛል። የኔም ተመልካቾች ድራማውን ማየት ይፈልጋሉ። እንዳታቋርጡባቸው በደንብ አድርጋችሁ እየሰራችሁ እንደዚሁ ታሪካችንን ራሳችንን የምናይበት መድረክ አድርጉልን። ያለቀ ነገር ነው ደግሞ ምዕራፎቹ ሲያልቁ መተን እንግዲህ በዚህ አጋጣሚ እንደምንገናኝ ያው ተስፋ አለኝ። ችግር የለውም። በጣም ደስተኞች ነን እኛም እናንተ ደኛ ስለመጣችሁ። እስካሁን በነበረን ቆይታ አብራችሁን ውላችሁ በኢቢኤስ ቲቪ በቅርቡ መተላለፍ የጀመረውን የተቀበረው የተሰኘውን ድራማ ስንዳስስ ይዘቱን ስንነግራችሁ አብራችሁ እንደተካፈላችሁን ተስፋለን። በነገራችን ላይ የተቀበረው ቀደም ብለን እንደነገርናችሁ እሁድ ምሽት 2 ሰዓት ላይ ዘወትር በኢቢኤስ ቲቪ ወደ እናንተ ይደርሳል። ይህንን ተከታታይ የቲቪ ድራማ ደግሞ እንድትመለከቱት እጋብዛለሁ። ምክንያቱም ይህ ድራማ ይዘቱ፣ አሰራሩ፣ በተለይ ደግሞ ብዙዎቻችን ልንወያይበት የምንችለውን ሀሳብ ያነሳ ከመሆኑ ጋር አይተነው ብንወያይበት ደስ ይለኛል። በዚህ አጋጣሚ እጋብዛለሁ።
ሌላው ደግሞ እዚ ፕሮግራም ላይ አንድ ያነሳነው ሐሳብ አለ። EBS TV ከቅርብ ጊዜ ወዲህ ለቲቪ ተከታታይ ድራማ ሰሪዎች ጽሁፋቸውን ይዘው መጥተው ከEBS ጋር ተባብረው መስራት የሚችሉበት አዲስ አጋጣሚ መከፈቱን ነው። እና በዚህ አጋጣሚ እንግዲህ ጽሁፎች ያሏችሁ ወይም ደግሞ የተለየ ስራ አለን የምትሉ ይዛችሁ እንድትመጡ እንጋብዛለን። ዛሬ ነበረን ቆይታ ግን አጠቃለን ዝግጅታችንን ልንዘጋ ነው። ሳምንት በሌላ ፕሮግራም እንገናኛለን። እስከዛው ደህና ሰንብቱ።